ከግል መገልገያ ይቃዎች ጋር ተያይዞ በቦሌ ዓለም አቀፍ ኤርፖርት የጉምሩክ ኮሚሽን ከሚያረጋቸው የቁጥጥር ስራዎች ጋር ተያይዞ የተለያዩ ጅምብሮች ይስተዋላሉ። እነዚህ ጅምብሮች በማህበረሰቡ ላይ የፈጠሯቸው የተለያዩ የመረጃ ጋፕ ስላለ የመረጃ እጥረት ስላለ እነዚህን መረጃ እጥረቶች ለማጥራት እና ተገቢ የሆነ መረጃ ለመስጠት ነው። መመሪያ 51/2010 የሚባለው መመሪያ የግል መገልገያዎችን ለመቆጣጠር የምንጠቀምበት መመሪያ ነው። ይህ መመሪያ የገንዘብ ሚኒስቴር መመሪያ ሆኖ ግን አክቹዋሪ ስራውን እየሰራ ያለው የጉምሩክ ኮሚሽን በመሆኑ ምክንያት የግል መገልገያዎች ላይ ተገቢ የሆነ ቁጥጥር ለማድረግ የሚያስችል መመሪያ ነው። ይህ መመሪያ መንገደኞች በየብስ በባቡርና በአየር መንገድ በኩል እንቅስቃሴ በሚያደርጉበት ወቅት የግል መገልገያዎቻቸውን ይዘው ለመንቀሳቀስ የሚያስችላቸውን ሁኔታ የሚፈጠር ነው። ለተለያዩ ስራዎች፣ ለግል ጉዳዮቻቸው፣ ለጉብኝት፣ ለህክምና ተመላሽ የሆኑ ኢትዮጵያውያን ዲያስፖራዎች እነዚያ ካላት ፎርማል የሆነ ጤናማ የሆነ የግላቸው የሆነ እንቅስቃሴ ያደርጋሉ። እነዚህን ወገኖች እንቅስቃሴ በማያውቅና በማይገድብ አኳኋን ይልቅም ጤናማ እንቅስቃሴያቸውን በትክክል እንዲከውኑ ማድረግ እንዲያስችል ታስቦ የተዘጋጀ ነው ማለት ነው። ይሄ ማለት በግል መገልገያ መንገደኞች የግል መገልገያቸውን ይዘው ከመንቀሳቀስ ባሻገር የንግድ የሆኑ እቃዎችን ይዘው መንቀሳቀስን የማይፈቅድ መመሪያ ነው ማለት ነው። ስለዚህ የመመሪያውን ምንነት በዚህ ልኩ ማወቅ ያስፈልጋል። በቅድሚያ ይሄን መመሪያ ተገን በማድረግ ወይም ደግሞ እንደ ሽፋንነት በመጠቀም የንግድ መስመር ያረጉ በህገወጥ ንግድ ላይ የተሰማሩ ተመላላሽ የሆኑ መንገደኞች የፈጠሯቸው ችግሮች ናቸው። እዚህ ላይ በጣም በግልጽ መታወቅ ያለበት ተመላላሽ መንገደኛ ሁሉ ነጋዴ ነው ማለት አይደለም፣ ወይም ደግሞ ህገወጥ ነጋዴ ነው ማለት አይደለም። ተመላላሽ ሆነው በተደጋጋሚ በአንድ ወር 3 4 5 እና ከዚያ በላይ ጊዜ የሚመላለሱ በህገወጥ ንግድ ላይ የተሰማሩ ግለሰቦች እነዚህን በትክክል መቆጣጠር ስለሚያስፈልግ ኮሚሽኑ በተደጋጋሚ በዚህ ሂደት ላይ ጤናማውን የንግድ ስርዓት በሚያውቅ የጤናማ እና ትክክለኛ የሆኑ ተጓዦችን መብት የሚነኩ፣ የሚገድቡ፣ የሚያውኩ ተመላላሽ የሆኑ ህገወጥ የንግድ ስራ የሚሰሩ አካላትን መቆጣጠር ስለሚያስፈልግ እንዲሁ በዱብዳ የተወሰደ እርምጃ ሳይሆን ቀድሞውኑ መመሪያው እነዚህ ሰዎች ህገወጥ ንግድ እንዲነግዱ የሚያበረታታቸው መመሪያ ባለመሆኑ ይልቅም ቁጥጥር እንዲደረግባቸው የሚያደርግ መመሪያ በመሆኑ ምክንያት በሂደት ከዚህ ድርጊታቸው እንዲቆጠቡ ስናስጠነቅቅ፣ ስንቀጣ፣ መረጃ ስንይዝ፣ በተደጋጋሚም ስንነግራቸው ኖረን ከጊዜ ወደ ጊዜ ይህንን ችግር እያባባሱ ከዚህ ችግራቸው መታቀብ ባለመፈለጋቸው ምክንያት ወደ ጠንከር ወዳለ የህግ እርምጃ ወደ መውሰድ ተሸጋግረናል ማለት ነው። እነዚህ አካላት በአሁኑ ሰዓት በተለያዩ ሶሻል ሚዲያ ላይ እናያለን፣ ተለያዩ ሀሳቦች፣ ትንታኔዎች ይሰጣሉ። ትክክለኛ ያልሆኑ ሁሉንም አይነት መንገደኛ የሚገድብ ወይም ደግሞ የግል መገልገያ እቃቸውን ይዘው የሚንቀሳቀሱ ሁሉም መንገደኛን
እንቅስቃሴ የሚገድብ አድርገው መረጃውን ለማስራጨት ይሞክራሉ። ወነቱ ይሄ እንዳልሆነ በትክክል መታወቅ አለበት። ኮሚሽኑ ያለው ተመላላሽ ሆነው ነገር ግን በህገወጥ የንግድ እንቅስቃሴ ላይ የተሰማሩ አካላትን የሚያስጠነቅቅ የሚይዝ የሚቀጣ ነው። በግልጽ መታወቅ ያለበት እሱ ነው። ከዚህ ውጪ ሌላ አላማ ታይዞ አይደለም ቁጥር የተካሄደ ያለው። በትክክል በጥናት አረጋግጠን ያገኘናቸው በጣም በርካታ መረጃዎች የሚያሳዩት የመንግስት ሰራተኛ የሆኑ የአየር መንገድ ሰራተኞች የሆኑ ሆስቴሶች የሆኑ ኢቭን አንዳንድ ህጋዊ ነጋዴም የሆኑ ለነዚህ ተመላላሽ የሆኑ በህገወጥ ንግድ ላይ የተሰማሩ ግለሰቦችን በማሰማራት ቀረጥና ታክስ በትክክል የማይከፍሉበት የንግድ ፍቃድ የሌላቸው ለንግድ ወይም ለኢምፖርት የንግድ ፍቃድ የሌላቸው ያስመጭነት የንግድ ፍቃድ የሌላቸው ያስመጭነትን ስራ ለመስራት የሚያስችላቸው ቲን የሌላቸው እና ተገቢ የሆነ ቀረጥና ታክስ ሳይከፍሉ የንግድ ሱቅም ሳይኖራቸው ሲሸጡም ደግሞ የሀገር ውስጥ ታክስ ሳይከፍሉ እንደዚሁ አየር ላይ ህገወጥ ንግድን በማስፋፋት ጤናማውን የንግድ እንቅስቃሴን የሚያውኩ መንግስት ከኢምፖርቱም ከመደበኛ አገር ውስጥ ገቢም እነዚህ አካላት ከሚነግዷቸው ህገወጥ ንግዶች ምንም ነገር እንዳያገኝ በማድረግ በመንግስት ላይ በአገር ላይ በጤናማ የንግድ እንቅስቃሴ ላይ አልፎም ደግሞ በተለያዩ ኤሌክትሮኒክስ የጨርቃጨርቅ ምርት ላይ የተሰማሩ አካላት ምርት ላይ የተሰማሩ አምራቾችንም ጭምር በሚጎዳ አኳን እና ከዛም በላይ ደግሞ ህገወጥነትን በሚያስፋፋ መልክ የሚሰሩ አካላትን መቆጣጠር እጅግ አስፈላጊ በመሆኑ ምክንያት የተወሰደ እርምጃ ነው። ህጋዊውን ስርዓት ተከትለው ኖርማል መንገደኛ የሆኑ ወደ አገር ውስጥ ለኖርማል ስራቸው ለኖርማል ጉዳዮቻቸው ለጉብኝት ሊሆን ይችላል፣ ለስራ ሊሆን ይችላል፣ ለግል ጉዳዮቻቸው ሊሆን ይችላል፣ ዲያስፖራዎች ሊሆኑ ይችላሉ፣ ለህክምና የሚንቀሳቀሱ ወገኖች ሊሆኑ ይችላሉ፣ ተመላላሽ ሊሆኑ ይችላሉ። እነዚህ ወገኖች ግን በምንም ሂሳብ በንግድ እንቅስቃሴ ውስጥ በህገወጥ የንግድ እንቅስቃሴ ውስጥ እጃቸው የሌለበት ማለት ነው። እነዚህን ወገኖች የሚመለከት ኮሚሽኑ ያለው መልእክት እንቅስቃሴያቸውን ፋሲሊቴት ማድረግ፣ ጤናማ የሆነ እንቅስቃሴ እንዲኖራቸው ማድረግን ማገዝ የሚጠበቅብን ከመሆኑ አኳያ በብዙ መልክ የነዚህን አካላት እንቅስቃሴ ደግሞ ሰላማዊ እንዲሆን፣ ጤናማ እንቅስቃሴ እንዲሆን ኮሚሽኑ የበኩሉን የፋሲሊቴሽን ስራ የማገዝ ስራ ይሰራል። በቅርቡ ክቡር ጠቅላይ ሚኒስትራችን ካረጉት ገናን በሀገራችሁ እንድታከብሩ ብለው በመላ ዓለም ለሚገኙ ኢትዮጵያውያን ካቀረቡት ጥሪ አኳያም ኮሚሽኑ የራሱን የሆነ ትልቅ ዝግጅት አድርጓል። ስለዚህ ጥሪውን ተቀብለው ገናን ከቤተሰቦቻቸው ጋር ገናን በሀገራቸው ለማክበር ከተለያዩ የዓለም ሀገራት ወደ ኢትዮጵያ የሚመጡ የውጪ አገር ዜጎቻችንን በሚመለከት በቅርቡ ይሄንን መሰንግዶ በጣም ቀልጣፋ በፍቅር የምናገለግልበት በትህትና የምናገለግልበት በህግ የምናገለግልበትን አሰራር ስለዘረጋን እነዚህኑ አገልግሎታችንን በግልጽ የሚያመላክቱ ብሮሸሮች፣ መግለጫዎች በተደጋጋሚ እንሰጣለን። አሁን በሚናፈሰው ውዥንብር እና ትክክለኛ ያልሆነ መረጃ በምንም ሁኔታ ሳትገደቡ
ሳና ግራሳት ጋቡ ለቤተሰቦቻችሁ ይዛችሁ የምትመጡትን ቃዎች ለሰራዊቱ እገዛ ይዛችሁ የምትመጡትን ቃዎች ለተለያየ ህክምና ተቋማት ይዛችሁ የምትመጡትን ቃዎች ለተፈናቃዮች ይዛችሁ የምትመጡትን ቃዎች ሁሉ ኮሚሽኑ ለነዚህ አላማዎች ብቻ አሰባስባችሁ የምትመጡአቸውን ቃዎች በስርዓት ለማስተናገድ በትህትናና በፍቅር ለማስተናገድ በራችን በጣም ክፍት ነው። ዝግጅታችንም በዛው ልክ ነው። ይሄንን በሚገባ እናረጋግጥላችኋለን። በሚናፈሰው ሐሳብ በምንም ሂሳብ ግራሳት ጋቡ ሙሉ ዝግጅታችሁን አካሂዳችሁ በጊዜ በሚትፈልጉት ጊዜ ወደ አግራችሁ በፍቅር እንድትመጡ በዝግጅታችሁ ሙሉ እንድትመጡ በታላቅ ፍቅር ላሳስባችሁ ላደፋፍራችሁ ላበረታታችሁ ፈልጋለሁ። ማናቸውን መንገደኛ ይሄ ቁጥጥር ይሄ በህግ የማስጠየቁ ጉዳይ መለከታል ተብሎ የምናፈሰው ወሬ አሁን የጠቀስኳችሁን አግራችሁ ላይ ቤተሰቦቻችሁ ጋራ ባሉ ለማክበር የክብር ጠቅላይ ሚኒስትሩን ጥሪ ተከትላችሁ የምትመጡትን ወገኖች ሁሉ የማይመለከታችሁ መሆኑን እንድትገነዘቡ እንፈልጋለን። ከየትኛውም የዓለም ጥግ ለሚመጡት ኢትዮጵያ ጉምሩክ ኮሚሽን በጣም በትህትና በጣም በፍቅር በህግ ሊያገለግላቸው የተሟላ ዝግጅት አድርጎ ይጠብቃቸዋል። ሳይፈቀድለት መጀመሪያውኑ በመመሪያውም ጭምር ሳይፈቀድለት የንግድ መጠን ያላቸውን ቃዎች በተደጋጋሚ በወር 4 ጊዜ 5 ጊዜ 10 ጊዜ የሚመላለስበት ምንም የግራውንድ የለውም። ስለዚህ ይሄንን የሚፈቅድ መመሪያ አይደለም ማለት ነው። ያ መመሪያ 50 እንደምንለው ይሄን የሚፈቅድ አይደለም። ስለዚህ የተፈቀደልን ኮታ የሚባለው ትክክል አይደለም ማለት ነው። እና ለማጨናበር የሚጠየቅ ጥያቄ ነው። ሁለተኛው እርምጃ ሳይወሰድ ለምን ቆየ የሚባለው እርምጃ ሳይወሰድ አልቆየም። ልዩ የሚያረጋው የእርምጃው ጥንካሬና በጣም ኮምፕሬንሲቭ መሆኑ ካልሆነ በስተቀር በተደጋጋሚ መረጃዎች ሲያዙ ማስጠንቀቂያ ሲሰጥ ሲጠየቁ ሲቀጡ ነበረ። ከዚህ ቀደም ይሄ ብሶባቸው ከዚህ ድርጊታቸው አልቆጠብ በማለታቸው ምክንያት ኮሚሽኑ የወሰደው የመጨረሻ እርምጃ እንጂ ከዚህ ቀደም እርምጃ አልተወሰደም ማለት አይደለም። የመጀመሪያው እርምጃዎቹ ደረጃ በደረጃ ሲወሰዱ ነበሩ። ማስጠንቀቅ፣ ማስተማር፣ መቅጣት፣ መውረስ እና እስከ ህግ ድረስ ጥያቄ ማድረግ፣ ሪከርድ ማድረግ እነዚህ በተደጋጋሚ ሲሰሩ ነበረ። ህጋዊ አስመጪዎች አሉ። እነዚህን ቀጥታ ይጎዳል። ምክንያቱም ኢኳል አንዱ ቀረጥና ታክስ ከፍሎ ወደ ገበያ ይገባል። እነዚህ ሰዎች ደግሞ በህገወጥ መንገዱ ቀረጥና ታክስ ሳይከፍሉ መመሪያውን አቢዩዝ በማድረግ ይዞ የሚገቡትን አንድ ገበያ ላይ በሚገቡበት ጊዜ በእኩል ዋጋ ይሸጣሉ ማለት አይቻልም። አንድ እሱ ነው። ሁለተኛ አምራቾችን ቀጥታ ይጎዳል። ቴክስታይል ላይ፣ ጨርቃጨርቅ ላይ ተማሩትን ቀጥታ ይጎዳል። ይልቅም እነዚያ አካላት በዚህ ደረጃ በቀላሉ ማትረፍ ከተቻለ ሰራተኛ ቀጥሮ ደሞዝ ከፍሎ ብዙ ወጪ ችሎ ለምን ፋብሪካ ይዞ ይቸገራል አብሮ? ስለዚህ ጎዳቸዋል ማለት ነው እነዚህ አካላት። ከዛም በላይ ህጋዊ የንግድ ስርዓት በከፍተኛ ደረጃ ነው የሚጎዳው። ከዛም በላይ ግን እነዚህ ሰዎች እነዚህን ቃዎች የሚያስመጡት ናር ከረንሲ ጋር የተመጣጡት ሊጋል ባለሆነ የባንክ ትራንዛክሽን ነው። ስለዚህ ብላክ ማርኬትን ወይም ደግሞ ለብላክ ማርኬት መስፋፋት የራሱ የሆነ አስተዋጽኦ ያበረክታሉ ማለት ነው። በሌላ ቋንቋ ለኑሮ ውድነቱ እና አጠቃላይ ገበያ ውስጥ ላለው አለመረጋጋት ከፍተኛ አስተዋጽኦ ያበረክታሉ ማለት ነው። በሌላ ቋንቋ ጋዊ የሆነ የአስመጭነት ፈቃድ አውጥተው ቲን አውጥተው ባንክን አስፈቅደው ኢምፖርት ማድረግ የሚፈልጉትን እቃ ከፈለጉ በአየር መንገድ በኩል በካርጎ ወይም በመንገደኞች በኩል ሊጋሊ ማስገባትን አልከለከለም። ህጋዊ ነጋዴ ስለሚሆኑ እነዚህ ማለት ነው። መጀመሪያውኑ አልከለከለም። እኔ ንግድ ፈቃድ አውጥቼ
ያስመጭነት ንግድ ፈቃድ አውጥቼ ቲን አውጥቼ የባንክ ፈቃድ አውጥቼ በአየር መንገድ በኩል በመንገደኛዎችም ይሁን በካርጎ በኩል ወይም በየብስ በኩል ተከልክያለሁ ማለት ከቻሉ ይምጡና ነው። ትናንትም አልተከለከለም ዛሬም አልተከለከለም ይሄ ነገም አይከለከልም። ስለዚህ ጋዊ የንግድ ፈቃድ ያስመጭነት የንግድ ፈቃድ ማውጣት አለባቸው። አንድ ቲን ማውጣት አለባቸው። ሁለት የባንክ ፈቃድ ማግኘት አለባቸው። ሶስት በዚህ መሰረት ማስመጣት የሚፈልጉትን ቃ በግልጽ ሰነድ የጉምሩክ ሰነድ እንደሌሎች አስመጪዎች እንደሚያማሉ ሰነድ በሰነዶቻቸው አማልተው ዲክለር አርገው ቃ ማስገባት ቀረጥና ታክሳቸውን ከፍለው ቃ ማስገባት መነገድ መብታቸው ነው። አሰም ታይም በታወቀ ሱቅ መነገድ አለባቸው። ምክንያቱም እዛ ጋም አገር ውስጥ ታክስ መክፈል ስለሚጠበቅባቸው። ስለዚህ ለነዚህ ወገኖች የሚኖረን ሐሳብ የሚኖረን መልእክት ከዚህ ህገወጥ ድርጊታቸው እጃቸውን እንዲያነሱ እንዲቆጠቡ፣ ንግድን መነገድ ከፈለጉ እንደማናቸውም አስመጪ ህጋዊ አስመጪነት ንግድ ፈቃድ አውጥተው ባንክ አስፈቅደው በባንክ የኢምፖርት ስርዓት ተጠቅመው ቲን አውጥተው ጤናማ የሆነ የንግድ ስርዓትን ማካሄድ ይጠበቅባቸዋል። ከዚህ ውጪ የሚደረግን እንቅስቃሴ ፍጽሞ ኮሚሽኑ አይቀበልም፣ ይቆጣጠራል ብቻ ሳይሆን ከዛም በላይ አልፎ ደግሞ በጥብቅ በህግ እንዲጠየቁ ያደርጋል። ይህን ለማድረግ ሙሉ መረጃቸውን በአሁኑ ሰዓት አደራጅተናል። ተመላላሽና በህገ ወጥ ንግድ ላይ የተሰማሩ ስለመሆናቸው ሙሉ መረጃቸውን ይዘናል። ሙሉ ስማቸውን፣ ፓስፖርታቸውን፣ ቁጥሩን በተደጋጋሚ ይመላለሱ እንደነበረ እና በህገ ወጥ የንግድ እንቅስቃሴ ላይ ይሰማሩ እንደነበር ሙሉ መረጃዎች አደራጅተናል። ስለዚህ በዚህ መሰረት ተጠያቂ እንዲሆኑ ስራ እንሰራለን ማለት ነው።